አድማጭ ተመልካቾቻችን እንደምናላችሁ፣ ይህ አልፋ ቴሌቪዥን ነው። እነሆ ልዩ መረጃችን ጀምሯል። በኢትዮጵያ 2 ዓመት የሞላው አንድ ወር የቀረው ጦርነት ምናልባትም የጠረጴዛ ሽታና የሰላም ንግግር ሊያውደው ነው መሰል። የድርድሩ ጅማሮና ቦታ እንዲሁም ተደራዳሪዎች እንዲሁም አደራዳሪዎች ዛሬ አዲስ ነገር ይዘው መጥተዋል። አሁን የኢትዮጵያ መንግስት ወደ ደቡብ አፍሪካ ቀናለው እቀበላለሁ ብሏል። ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ አፍሪካ ቡናቸውን ይዘው ከኢትዮጵያ መንግስት ተደራዳሪዎች ጋር ፊት ለፊት እንዲገናኙ ጥሪ ቀርቦላቸዋል። በድርድሩ ላይ ደግሞ አዳዲስ አደራዳሪዎችና ታዛቢዎች ቁጭ ብለዋል። የአሜሪካ የአፍሪካ ቀን ልዩ መልእክተኛ ኬንያ አርፈው ደቡብ አፍሪካ ገብተዋል። ምናልባትም አዲሱ ኢትዮጵያን ለማሸማገል በኦሴንጎ ባሳንጆ የተሰየመው ተሰያሚዎችና ሌሎቹም እንዲሁም የአሜሪካ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካ የኢትዮጵያን የፈውስ ነቅለ ተከላ ሊያካሄዱ ተቀምጠዋል የተባለው። ምናልባት በዚህ ጉዳይ ላይ አዲስ ተደራዳሪና አደራዳሪዎች ማን ናቸው? አንዱ በዚህ ውስጥ የተጠቀሱት የቀድሞ የደቡብ አፍሪካ ታዌ ምቤኪ ናቸው። አዲስ ሲሪል ራማፎሳና ኡሁሩ ኬንያታ እንዲሁም በአፍሪካ ህብረት የጸጥታ ጉዳዮች ምክትል ኃላፊ የሆኑት ሰውም ተጠቅሰዋል። በኢትዮጵያ መንግስት በኩል ድርድሩን ተቀብያለው ወደ ደቡብ አፍሪካ አመራለሁ ብሏል። በህወሓት በኩል የሚጠበቅ አለ። ምናልባት በዚህ ቦታ ላይ አዲስ ጨዋታ የተጫወቱት አዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ ናቸው። ዊሊያም ሩቶ አዲስ ሚስጥር አውጥተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ አፍሪካና ከአሜሪካ ባለስልጣናት ጋር በቅድመ ሁኔታዎች ላይ በዝርዝር ተወያይተናል ብሏል። ይህ አልፋ ቴሌቪዥን ነው። አብራችሁ ይቆዩ። ኢትዮጵያ መንግስት በደቡብ አፍሪካ ለሚካሄድ ድርድር የቀረበላት ጥሪ ተቀበለች የሚለው ዜና ዛሬ 5 ሰዓት አካባቢ ነው የተስተጋባው። የኢትዮጵያ መንግስት በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄድ የሰላም ድርድር የቀረበለት ግብዣን መቀበሉን በይፋ አስታውቋል። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት እንዲቻል የአፍሪካ ህብረት የኢትዮጵያ መንግስትና የትግራይ ኃይሎች ድርድሩ እንዲጀምሩ ባለፈው ሳምንት ማብቂያ ላይ ነበረ ይፋዊ ጥሪ የቀረበው። መንግስት በኮሚኒኬሽኑ በኩል ይፋ ባደረገው የአፍሪካ ህብረት የሰላም ንግግር የሚመሩት አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀምር ይፋዊ ጥሪ ማቅረቡን አረጋግጧል። የአፍሪካ ህብረት ግብዣ የኢትዮጵያ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቁ ናቸው በማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱን አመላክቷል። ስለዚህ ይላል መንግስት፣ ግጭቱን ለመፍታት ሲወሰዷቸው የቆዩትን ሁሉም አይነት የመፍትሄ እርምጃዎች አጠናክሬ ይቀጥላለሁ ብሏል። በተመሳሳይ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪም እና የተራራሪ ቡድኑ አባል አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ የኢትዮጵያ መንግስት የሰላም ንግግር ጥሪውን ተቀብሏን ሲሉ አስተጋብተዋል። የኢትዮጵያ መንግስት የድርድር ጥሪውን የተቀበለው ግጭቱን በሰላም ለማብቃትና ካለ ቅድመ ሁኔታ ለመነጋገር ካለው አቋም ጋር የሚጣጣም በመሆኑ ነው ብለዋል። ይህ ሀሳብ ታዲያ በትላንትናው ዕለት ከወሎ ወጣው ያለውን የህወሓትን አቋም የሚያንጸባርቅ አይደለም። ነገር ግን ህወሓት ምናልባት ከሰሜን ወሎ ወጥቻለሁ ያለው ወደ ድርድር ጠረጴዛው ሊያመራ ነው የሚሉ አሉባልታዎችን እውነት የሚያስመስል ነው። በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ተፈርሞ ቅዳሜ መስከረም 21 ቀን 2015 ዓ.ም በተጻፈው የንግግር ግብዣ ጥሪ ላይ የመጀመሪያ ደረጃውን ንግግር በመጪው ቅዳሜና እሁድ በደቡብ አፍሪካ ውስጥ እንደሚጀመር ተመልክቷል። ቢቢሲ ግን እንደዚህ ይላል፣ ከአፍሪካ ህብረት ተጽፏል የተባለው ደብዳቤ ድርድሩ የሚጀመርበትን ቀን በተመለከተ ስህተት አለበት ይላል። ደብዳቤው እሁድ መስከረም 28 የሚል ቢሆንም እሁድ ግን መስከረም 29 ነው የሚለው። ሮይተርስ በሌላ በኩል የዜና ወኪሉን በበኩሉ ከዲፕሎማቲክ ምንጮች ያረጋገጥኩ እንዳለውም ሆነ የአፍሪካ ህብረት ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ መጻፉን ዘግቧል። የዜና ወኪሉ ስለ ግብዣውም የህወሓት ቃል አቀባይ ከሆኑት አቶ ጌታቸው ረዳ ማረጋገጫ ለማቅረብ ጥያቄ አቅርቦ በቅርቡ ይካሄዳል ስለሚባለው ንግግር የሚያውቁት ነገር እንደሌለ ገልጸዋል። አቶ ጌታቸው ረዳ ግን የትግራይ ኃይሎች ቀዳሚ ተራዳሪ አድርገው ከሰየሟቸው ውስጥ አንዱ ናቸው። እንደ ዘገባው ከሆነ የህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ለህወሓት ሊቀመንበር በግልጽ ደብዳቤ ጽፏል። በአፍሪካ ህብረት ድረገጽ ላይ የወጣው ጽሁፍ እንደሚያስረጋግጠው ከሆነ ፋቂ መሐመድ ለዶክተር ደብረጽዮን ገብረ ሚካኤል የፊታችን እሁድ መስከረም 29 2015 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንዲገኙ ማለታቸውን ያትታል። ታዲያ እዚህ ላይ አንድ ጥያቄ አለ። ዶክተር ደብረጽዮን ገብረ ሚካኤል በየትኛው አውሮፕላን በምን መንገድ በረው ይሄዳሉ የሚለው ነው። በዚህም ሁኔታ ላይ ምናልባት በድርድሩ ሲባል የኢትዮጵያ መንግስት ይህን የማቅረብ ግዴታ ሊኖርበት ነው። በህብረት ተጻፈ የተባለው ደብዳቤ እንደሚያሳየው ከሆነ በሁለቱ ወገኖች መካከል ይደረጋል
ያደርጋል ተብሎ በሚጠበቀው ንግግር ለቀጣይ ድርድር አስፈላጊ በሆኑ ጉዳዮች ላይ ዝርዝር ጉዳዮች ላይ ትኩረት አድርጓል። የጦርነቱን መባባስ ተከትሎ የአፍሪካ ህብረት የቀድሞና የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆ ለአፍሪካ ቀን ልዩ ተወካይ አድርጎ በሰላም ለማውረድ ጥረት ካደረገ እነሆ አንድ ዓመት ሆኖታል። ከቀናት በኋላ ይደረጋል የተባለው ይህ የሰላም ድርድር ውስጥ ግን አንድ ሰው ከፍተኛ ሚና ተጫውቷል። እኒህ ሰው በአፍሪካ ቀንድ መሪ ሆነው የመጡት ሳምንት አልሞላቸውም። ዊሊያም ሩቶና አገራቸው ኬንያ ምን አደረጉ የሚለውን እንመልከት። በቅርቡ ነው የኬንያ ፕሬዚዳንት ሆነው የተመረጡት ዊሊያም ሩቶም በሰሜን ኢትዮጵያ ያለውን ግጭት በሰላም ለመፍታት ይጠቅማሉ በተባሉ የድርድር ማዕቀፎች ላይ መወያየታቸውን ይፋ ያደረጉት ደግሞ ከሶስት ቀናት በፊት ነው። ፕሬዚዳንቱ ሩቶም ባለፈው አርብ መስከረም 13 ቀን 2015 ዓ.ም ከፈረንሳይ የዜና አውታር ፍራንስ 24 ጋር ባደረጉት ቃለ ምልልስ የሰሜን ኢትዮጵያን ግጭት ለመፍታት ያስችላሉ ተብሎ በተለዩ ማዕቀፎች ላይ እንዲሁም አሰራሮች ላይ በግልጽ ከደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ፣ የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርና ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በይፋ ተወያይቻለሁ ይላሉ። ሩቶ እንደሚሉት ከሆነ በአጠቃላይ ማዕቀፎች ላይ እነዚህ አካላት ተስማምተዋል። ኢትዮጵያ የገጠማትን ፈተና ለመቅረፍ በምንችልበት ማዕቀፍና አሰራር ላይ ከመሪዎች ጋር ውይይት አድርገናል። በአፍሪካ ህብረት ማዕቀፍ ስር በቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆም፣ በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታም እንዲሁም በሁለቱ ተዋናዮች ድጋፍ ሁለቱ ወገኖች በተቻለ ፍጥነት ወደ ጠረጴዛ ማምጣት መቻል እንዳለብን እርግጠኛ ነኝ ብለው ነበረ ዊሊያም ሩቶም። ምክንያቱም ይላሉ፣ ጦርነት የሰው ልጆች ህይወት ዋጋ እያስከፈለ ነው። ይህ ጦርነት የአፍሪካ ቀንድን ወደ ቀውስ የሚያንሸራትትና በጣም ደካማ የሚያደርግ ነው ብለዋል። እኒሁ ሰው በሀገራቸው ኬንያ ጨምሮ በአፍሪካ ቀንድ ላይ ተስፋ የጣለባቸው ናቸው። በእርግጥ አንዳንዶቹ በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ተስፋ ጥለን ነበር ከሸፈብን የሚሉ አሁንም አናምናቸውም ይላሉ። ነገር ግን እሳቸው የአፍሪካ ህብረት ለሰሜን ኢትዮጵያው ግጭት የሰላም መፍትሄ ለማበጀት የፌዴራል መንግስት ባለስልጣናትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ ይፋ ግብዣ ማድረጉንም አሁን የእሳቸው ጥረት ነው እየተባለ ነው። የአፍሪካ ህብረት ግን አሁንም ቢሆን በደቡብ አፍሪካ ለማካሄድ የያዘው ቀጠሮ የያዘለት ሽምግልና በዋናነት የሚመሩት ሰዎችን ይፋ አድርጓል። በቀድሞ የናይጄሪያ ፕሬዚዳንት የአሁኑ የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ኦባሳንጆ ዋናው አደራዳሪ ናቸው። የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት የነበሩትና የአፍሪካ ህብረት የጸጥታ ጉዳይ ኃላፊ የሆኑት ሰላም ንግግሩን ይመራሉ። እነዚህ ሰዎች ታዲያ እንዴት ሊሰየሙ ቻሉ የሚለው አንድ አጠያቂ ነው። የህወሓት ኃይሎች አስቀድሞ ኡሁሩ ኬንያታ ይኖሩበት፣ በተለይም የኬንያን ፍላጎት በዚህ ድርድር ውስጥ አስፈላጊ ነው ይላሉ። ለምን ሲባሉ ኦባሳንጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር አብረው ያመልካሉ፣ ደፋ ቀና ይላሉ፣ እንዲያውም የጠቅላይ ሚኒስትር ዶክተር አብይ አህመድ አሞጋሽና አከንፋሽ ናቸው ይሏቸዋል። ለዚህም ታዲያ ሌላ ሰው እንዲሰየም ያስፈልጋል ብሎ ነበረ። የኢትዮጵያ መንግስት እንደሚለው ግን ህወሓት የምዕራባውያን ፍላጎትን ለማካተት የሚያደርገው ጥረት ነበር ተብሏል። ታዲያ ይህ ሁሉ ቀርቶ አሁን የአፍሪካ ህብረት ለኢትዮጵያ መንግስትና ለህወሓት የላከው የጥሪ ደብዳቤ የሰላም ንግግሩ የፊታችን ቅዳሜ ይጀመራል ነው የሚለው። በዚህም ታዲያ ንግግሩን ለማስጀመር ሰዎችን ሰይም ያለው ብሏል። በእነዚህ ጉዳዮች ላይ የሚደረጉት ንግግሮች በአጠቃላይ ጦርነቱን ለማስቆም በሰላም ችግሩን ለመፍታት ነው። ምናልባትም አዲስ ነገሮች እናይ እንችላለን። አደራዳሪዎችና ተደራዳሪዎች ፊት ለፊት ይገናኛሉ። በዚህ ድርድር ላይ አቶ ጌታቸው ረዳ፣ ጀነራል ጻድቃን እንዲሁም ዶክተር ደብረጽዮን ገብረ ሚካኤል በህወሓት በኩል ሲገኙ፣ አቶ ደመቀ መኮንን እንደዚሁም ደግሞ የጠቅላይ ሚኒስትሩ የሰላምና ደህንነት አማካሪ የሆኑት ሬድዋን ሁሴን፣ አቶ ተመስገን ጥሩነህ ለመጀመሪያ ጊዜም ከሁለት ዓመት በኋላ ጠረጴዛ ላይ ፊት ለፊት ሊታዩ ነው። ይህ በብዙዎቹ ዘንድ አስደንጋጭ ሊሆን ይችላል። በቅርቡ ግን ምናልባትም ብዙዎቹ እንደሚሉት ከሆነ ይህ ድርድር እውን ሊሆን ይችላል። እውን ካልሆነ ግን የኢትዮጵያ ህልውና አደጋ ላይ መውደቁን ይቀጥላል። ሁለቱም ኃይሎችን የሚፈቅዱ ከሆነ በራሳቸው ህልውና ላይ ቀዳሚ ተጠያቂዎች ናቸው። በዋነኛነት ግን አሁን የድርድሩን ስኬት ሊያጣጥፉት ይችላሉ የተባሉት ፕሬዚዳንት ኡሁሩ ኬንያታ እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንትና በአሁኑ ወቅት የአፍሪካ ህብረት የሰላምና ደህንነት ምክር ቤት አማካሪ ወይም ፓኔል ኦፍ ዘ ዋይዝ አባል የሆኑት ፋሙዜል ሞላምቦ ንጉካ አዋይ በመሆን የንግግሩን ሂደት ለማካሄድ እገዛ ያደርጋሉ ነው የተባለው። ይህ በሁለቱ ኃይሎች በኩል ያለውን ተቀባይነት ሊያስፋ ይችላል። በእርግጥ የኢትዮጵያ መንግስት ይህን ጉዳይ መቀበሉን ዛሬ ነው ይፋ ያደረገው። ቀደም ብለው በተመሳሳይ ቃለ ምልልስ ከአልጀዝራ ጋር ያደረጉት ዊሊያም ሩቶ ግን በኢትዮጵያ የሚታየው የሰላም መደፍረስ አኳያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከስልጣን ይውረዱ ሲል ቢቀርብላቸውም ጥያቄ አይ ጠቅላይ ሚኒስትሩማ ዋነኛው የሰላም አማራጭ አምጪ ናቸው ሲሉ አሞግሷቸዋል። በዚህ ጉዳይ ላይ ትኩረት የተሰጠው ጉዳይ የአሜሪካ መልእክተኛና የአሜሪካ አቋም ነው። የአሜሪካ ልዩ መልእክተኛ የአፍሪካ ቀንድም ተለዋዋጭ እያደረገች በብዙ ከሸሞቻቸው ውስጥ አምባሳደር ማይክ ሃመር ምናልባትም እነዚህ ተፋላሚዎች ወደ ጠረጴዛ ለማምጣት የቀናቸው ይመስላል። ታዲያ መስከረም 23 ጀምሮም
አፍሪካም ወደ ደቡብ አፍሪካ በማምራት በዛው ይገኛሉ የተባለው። ከሰሞኑ ለሶስት ቀናት ጉብኝት እንደሚያርጉ ኬንያ እንደሚመጡ አዲስ አበባ እንደሚረግጡ ደቡብ አፍሪካም እንደሚያርፉ ተነግሮ ነበር። ልዩ መልእክተኛው ከሚጎበኟቸው ሀገራት መካከል ተብሎ የተነገሩት እነዚህ ሶስት ሀገራት አሁን በይፋ ድርድር የሚጀመርባቸው ናቸው። በፕሪቶሪያና በናይሮቢ ቆይታቸው ታዲያ ከየሀገራቱ ከፍተኛ ባለስልጣናት ጋራ ይፋዊ የሆኑ ግንኙነቶችና ድርድሮችን በተመለከተ ያወራሉ የተባለው። በኢትዮጵያ የተነሳውን የሰብአዊ እርዳታን ለማቅረብ ከፍተኛ ችግር አለ ተብሎ የተጠቀሰውን ጉዳይ በሙሉ በድርድሩ ቀዳሚ አጀንዳ ይሆናል ተብሏል። አሁን ዛሬ ላይ የአውሮፓ ህብረት ምክር ቤት ኢትዮጵያን በተመለከተ ስብሰባ ያደርጋል። የአውሮፓ ህብረት ምክር ቤት ለውሳኔ የሚበቁ ውይይቶችን የሚያካሂደው በዋናነት ኢትዮጵያ የሰብአዊ መብትን እያከበረች አይደለም፣ ከፍተኛ የሰብአዊ መብት ጥሰቶች አሉ፣ ሰብአዊ ቀውስ ተፈጥሯል፣ ስለዚህ ተጨማሪ ማዕቀቦች ይጣሉ የሚል ነው። በዚህ ጉዳይ ላይ ታዲያ የኢትዮጵያ መንግስት ዛሬ የወሰደው አቋም ሊጠቅመው ይችላል። አንዳንዶች እንደሚሉትም የአውሮፓ ህብረት ምክር ቤት ውሳኔ ከማሳለፉ በፊት የኢትዮጵያ መንግስት የደቡብ አፍሪካንና የአፍሪካ ህብረት ጥሪን መቀበሉ ልክ ነው ብለዋል። ከአንድ ወር በኋላ ጦርነቱ ግን ሁለት ዓመት ይሞላዋል። እስካሁን በትግራይ ኃይሎች በኩል በተጠቀሰው ከ300,000 እስከ 500,000 ታጣቂዎች ተገለዋል። በኢትዮጵያ መንግስት በኩል ግን ይህም በተመለከተ የተባለ ነገር የለም። ምናልባትም ገለልተኛ ሰዎች እንደሚጠቁሙት ይህ ጦርነት በአፍሪካም ሆነ በኢትዮጵያ ዘመናዊ ታሪክ ታይቶ አይታወቅም። ከሰሞኑ በተባበሩት መንግስታት ድርጅት አንድ የጸጥታ ጉዳይን የሚከታተል ሰነድ ውስጥ ለውስጥ ይፋ በተደረገው መሰረት በኢትዮጵያ ዘመናዊ ታሪክ እንዲህ አይነት ደም አፋሳሽ ጦርነት ታይቶ አይታወቅም። በእርግጥም ሰነዱ በእያንዳንዱ ግንባር ምን ያህል ሰው እንደሞተ፣ አሁንም ማን እያሸነፈ እንደሆነ፣ እልቂቱ እጅ በእጅ የሚደረግ ጦርነት ጨምሮ ከባድ የሚባሉ መሳሪያዎችን መጠቀምን ጨምሯል። ይህን ሰነድ ታዲያ ያዘጋጀው የተባበሩት መንግስታት ድርጅት ለሚወስዳቸው እርምጃዎች ግብዓት ይሆነኛል ነው የሚለው። ግን በዚህ ሰነድ ላይ ሰፍሮ እንደሚታየው እልቂቱ ታዲያ የሰው ልጆች የሚያስብል ሳይሆን ምናልባትም ወንዞችን በደም የሚሞላ መሬትን በደም የሚያረሰርስና እንደ ቅጠል የረገፉበት ነው ብሏል። ይህ አስደንጋጭ ነው ይላል። ታዲያ ኢትዮጵያና በአጠቃላይ የአፍሪካ ቀንድ በዚህ ታሪኩ ደግሞ ሊታወስ ነው። ሁለት ተፋላሚ ኃይሎች ደግሞ አሁን በደቡብ አፍሪካ ተገኝተው የሚያደርጉት ንግግርና ውይይት በጉጉት ይጠበቃል። ከዛስ የሚለው በሚቀጥለው ጊዜ የሚታይ ነው። ይህ አልፋ ቴሌቪዥን ነው። በቃሉ አለምረው ነበርኩ።